ሰላም ብያለሁ የቻናሌ ቤተሰቦች፣ በድጋሚ በአዲስ ርዕስ ተመልሼ መጥቻለሁ። እሱም ምንድን ነው? በህይወታችን ውስጥ ማለት ነው በዋጋ ሊተመኑ የማይችሉ አንድ ሁለት እያልኩኝ ምክሮችን ነው ለእናንተ ላስተላለፍ ዛሬ የመጣሁት። እነዚህን ምክሮች ህይወታችሁን የሚለውጡ ከዚህም በፊት የምታውቋቸው ከሆነ ጠንካራ እንድትሆኑ፣ የማታውቋቸው ከሆነ ደግሞ እንደ አዲስ ራሳችሁን አዲስ ሪኒው አርጋችሁ አፕሬት አርጋችሁ ወደ አዲስ እቅዳችሁ ወይም ደግሞ ለማሳካት ወደምትፈልጉት ነገር ሊወስዳችሁ የሚችል ማነቃቂያና ማበረታቻም ጭምር ይሆናችኋል ብዬ የመረጥኳቸው ናቸው። ይህን ቪዲዮ ለመከታተል አዲስ ከሆናችሁ ሰብስክራይብ አድርጉ፣ ላይክ አድርጋችሁ ጀምሮ ለሌሎች ጠቃሚ ሆኖ ከታያችሁ ደግሞ ሼር አድርጉ። መሰል ትምህርቶችና እንደዚሁ መሰል አሪፍ አሪፍ አነቃቂ ነገራቶች እንዲደርሷችሁ ከፈለጋችሁ ሰብስክራይብ አድርግና ከሰብስክራይብ ጎን ያለችው አንደውን ምልክት እሷን በመጫን ኖቲፊኬሽን ይደርሳችኋል ማለት ነው አዲስ ነገር ስንለቅ። ወደ ቪዲዮ እንሂድ። በህይወታችን ውስጥ ብዙ ነገራቶች አሉ፣ ጣውረዶች አሉ። ከነዛ ውስጥ ማለት ነው አንደኛ ማሰብ ያለብህ ነገር የትኛውንም ነገር ከፈለክ ወይም ደግሞ ለማግኘት የፈለግከውን ነገር ለማግኘት ያንን ነገር እንዲሳካልህ ጥረት ውስጥ እስካለህ ድረስ ያን ነገር ልታጣው አትችልም። ላታገኘው የምትችልበት ምንም አይነት ምክንያት የለም። ምክንያቱም አንተ እየፈለክ ነው፣ ሰበቦችን እያደረስክ ነው። ዋናው ነገር ግን ምንድን ነው? እዛ ፍላጎት ውስጥ ነህ ወይ? ቅድ ባለፈው ቪዲዮ ላይ እንደነገርኳችሁ አላህ የሚለው ምንድን ነው? እነዛ በእኛ መንገድ የታገሉ ሰዎች በእርግጥም መንገዳችንን እናቀናቸዋለን ወይም ደግሞ እንመራቸዋለን ይላል። እና እያንዳንዱ የሚደርስ ሽልማት የሚሆን ወንጀል የሚሆን ምን የሚሆን የሚደርስ ነገር አንተ በሰራኸው ስራ ነው። እና ዋናው ነገር ምንድን ነው? በህይወትህ የትኛውም ነገር ማግኘትና ለማሳካት ዝግጁ እስከሆንክ ድረስ ማለት ነው ላታገኘውና ላታሳካው የምትችለው ምንም ነገር የለም። ምክንያቱም ዝግጅት ላይ ነህ አንተና ማለት ነው። ይህን ማወቅ መቻል አለብን። ዋናው ነገር እዛ ላይ ነኝ ወይ ነው። ምክንያቶችን ሰበቦችን በሙሉ አድርሻለሁ እንደ የሚለውን ጥያቄ እሱን መጠየቅ መቻል አለብን። አለበለዚያ ተንቀላፈህ እንደዚህ ምክንያቶችን ሰበቦችን ፈልጌው ነበር ግን በቃ ምናምን አይነት ነገራቶች ምክንያት ሊሆኑ አይችሉም ማለት ነው። ምክንያቶች ወይም ደግሞ ያን ነገር ለማስ አላህም እንዲያገዝህ ማለት ነው። አንተ ምን ላይ መሆን መቻል አለብህ? መንገዱ ላይ መሆን መቻል አለብህ ማለት ነው። ገብቶሃል? ለምሳሌ ሚስት የምትፈልግ ከሆነ ሚስት የምትፈልገው ጓዳ ውስጥ ሆነህ አይደለም ወይ? ዱዓ ብቻ አይደለም፣ ወጣ ብለህ ማየት መቻል አለብህ። አይን እዛ ላይ ለሀላል እስከሆነ ድረስ ይፈቀድልሃል። ሰው ያን ነገር ማድረግ አይመቸኝ ምናምን ብለህ ደግሞ እዚሁ ደግሞ አንጡ ምናምን የምትል ከሆነ እሱን በፍጹም ልታገኝ አትችልም። ምክንያቱም የመፈለግ ሂደቱን ውስጥ አልገባህምና። ሰው እንዴት ነው ሰው ሊያገዝህ የሚችለው? ሰው አላህ ስብሐነሁ ወተዓላ ለምሳሌ እገዛዎችን ማለት ነው ቀጥታ መላኢካ ሊልክብህ የሚችልበት አይነት እገዛ አለ። ብዙ የታገዙ በጣም ደጋግ ሰዎች አሉ፣ ቀጥታ አላህ መላኢካን ልኮ ያን ነገር እንዲፈጽምላቸው የሚያደርጉ ማለት ነው። እንዲፈጽምላቸው የሆኑ በታሪክ ብዙ ጊዜ እናያለን። ይሄ አመን ዩጂቡል ሙጠረ ኢዛ ደዓሁ ወየክሽፉ ሱ የሚል አያ ላይ አንድ ትዝ የሚለኝ ታሪክ አለ። አንድ ሰው ነበረ በሆነ ቦታ ላይ ከአገሩ ወደ ሌላ ሀገር ለመዛወር ወይም ደግሞ ለትራንስፖርት ፈለገ እና ያንን ቦታ የሚያውቅና ያንን የሚመራው አካል ይፈልጋል እና አንድ ሰው አገኘ። ከዛ በኋላ ፈረሱን ምኑን እዛ ሰውዬ ጋር ሰጠው። አየ በቃ እንሂድ፣ የሚያደርስበት ቦታ ላይ ይህን ያህል ከፍላለሁ፣ አየሽ፣ ይህን ያህል ከከፈል ከወስድሃለሁ። ከዛ ያ ሰውዬ ተስማሙ በዋጋ ወደሚፈልገው ቦታ ላይ፣ ያው መንገድ መሪ ማለት ነው፣ ያን ይዞ ይሄዳል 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 እና የሆነ ጊዜ እሱ የሚያውቀው መንገድ አይደለም የነበረው እና ሌላ በተጣጠፈና በጣም እሱ የማያውቀው እና ከዚህ በፊት አይቶት በማያውቀው መንገድ ይወስደው ጀመር። ኧረ ገሌ እንዴት ነው መንገዱን እኮ ከዚህ በፊት በዚህ አይደለም ይሄ ኮት እንዴት ነው በዚህ የሚወስደን ወደዛ ሀገር? አይ ዝም ብለህ ተከተለኝ ይለዋል። ተከተለ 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 አብረው እየሄደ የሆነ ምን ውስጥ አስገባው፣ የሆነ ምንድነው ዋሻ በጣም ጠባብ በሆነ መንገድ በዛ ማስገባት ጀመረ። ና ግባ በዚህ ግባ በዚህ። በኋላ ላይ ሰውየው ኖርማሊ ብቻውን ነበር ያለው። ይሄ ትጥቅ ምናምን ነገር አላሰበውም። ሸር መጥፎ ነገር ይደርስብኛል ብሎም አላሰበም። በኋላ ሲሄድ በጣም ብዙ ሬሳዎች የተቆራረጡበት የሚዘገንን ሁኔታ ወይም የሚዘገንን እይታ ወዳለበት ቦታ ላይ እዛ ላይ ያገኘው ራሱን ማለት ነው። ያ ሰውየ ወደዛ ሊገለው ነው። በቃ ትገለኝ ነው፣ ሌላዎቹን ውሰድ ምኑ ምኑ ውሰድ፣ እኔን አትግደለኝ፣ ፈረሱ ምናምኑማ እኔ ነው እኔ የምፈልገው ያንተን አንገት ነው ይለዋል። እሺ እንደዛ ከሆነማ ሁለት ረካ ለስገድ ጠብቀኝ ይላል። ያ ሰውዬ ይላል ምንድነው የዛኔ አላሁ አክበር ብዬ ወደ ሶላቱ ስገባ ቁርአኖች በሙሉ ጠፉብኝ ከምኑ በቀር አመ ዩጂቡል ሙጠረ ኢዛ ደዓሁ ወየክሽፉ ሱ
የተጨነቀን ሰው ሚረዳ እንደዚሁ መጥፎን ነገር የሚያስወግድ ከሱ ከአላህ ከጌታ በቀር ማን አለ ሚል የቁርአን ያለን አች ብቻ ተዛለችኝ ያለ እሷን ቀራ። ከዛ በኋላ ያለው ነገር እንግዲህ ምንድና አላህ ስብሓነሁ ወተዓላ ከአራተኛ ሰማይ መላኢካ ልኮ ያን ሰውዬ ገደለው፣ ወይም ደግሞ ሊገለው ያለውን ሰውዬ በዛው ገደለው። ማነህ አንተ? ንገረኝ፣ ከየት ነው የመጣኸው? እንዴት ልታድነኝ ቻልክ? አይ እኔ አራተኛ ሰማይ መላኢካ ነኝ በሚል መለሰለት ይላል። ዋናው ነገር ይሄ ሰውዬ ተጨናንቆ ምን ብሎ ባለታይም የአላህ እርዳታ ሊደርስ የቻለው በምን ምክንያት ነው? ያረቢ ብሎ ዱዓ ስላደረገ ነው። እና ለእያንዳንዱ ነገር ሰበብ ያስፈልጋል ነው። ራስን አልተሳካልኝም፣ አልሆነልኝም፣ አልተመቸኝም የሚለውን ነገር ከማድረግ በፊት ምን ያህል ሰበብ አድርገሃል፣ ሰበብ ምን ያህል ሙከራዎችን አድርገሃል የሚለው ጥያቄ ጠይቀሃል ማለት ነው። ሁለተኛ ደግሞ በህይወትን መርሳት ከሌለብህ ነገራቶች ደግሞ ሁለተኛው ለየት ይላል። ታማኝነት ውድ ዕቃ ነው፣ ከርካሽ ሰው እንዳትጠብቀው ይላል መመሪያው ማለት ነው። ታማኝነት ውድ ዕቃ ነው። ይሄ እምነት ማለት ወይም ደግሞ በእምነት ባለው ቦታ ላይ መገኘት ውድ የሆነ ዕቃ ነው። ባይዘው እስልምና ስና የተለያዩ ሃይማኖቶች አሁን ስማቸውን ወይም በዛ በሃይማኖት አምንሃል እንዴ የሚባለው አምንሃል እንዴ፣ ለምሳሌ እስልምና አምንሃል ባላችሁ እምነት ለምሳሌ ምንድን ነው የሚባለው? ያንን እምነቱን ሲቀበል ሰውየው ምንድን ነው አምነ። ሲጀመር ስሙ ራሱ እምነት ነው፣ ዲን ማለት ነው። ምን ይፈልጋል? ያን ነገር ህጎች አሉ፣ መተላለፍ የሌለብህ ጉዳዮች አሉ። እነዛን ነገራቶች ጠብቀህና አምነህበት ስትንከባከበው የዛኔ ታማኝ ትሆናለህ። እና ውድ ዕቃ ነው። ምክንያቱም ታማኝ ስትሆን ለምሳሌ በእስልምና ታማኝ ከሆንክ አላህ ስብሃነሁ ወተዓላ የምታገኘው ምንድን ነው? ጀነት ነው። ጀነት ውድ ነው። እና በዱንያ ላይ በየትኛውም አክቲቪቲዎች ውስጥ ታማኝነት ውድ ዕቃ ነው። እና ከርካሽ ሰው እንዳትጠብቅ። ርካሽ ሰው ማለት ምንድነው? ታምኖ ያልተገኘ ወይም ደግሞ በቃሉ የማይገኝ ወይም ደግሞ መጥፎ ነገራቶች ላይ አብዝቶ የሚገኝ ሰው፣ ከዛ አይነት ሰው እንዳትጠብቅ ነው። ከጠበክና ካጣኸው ለምሳሌ ምን ታደርጋለህ? እኔማ ሰው አያምነኝም ብላምን ብለህ ወደ ማለቃቀሱ ትሄዳለህ ሰው። ከዛ በፊት ግን ምንድነው ጥንቃቄ ልታደርግ ይገባል ነው። መታምነውንና ለይተህ ማወቅ አለብህ ነው። ካልታመንክ ደግሞ ድንገት አንተ በምትፈልገው ቦታ ላይ ሰውየውን ካላገኘው የዛኔ ፊል አታርግ። ውድ ዕቃ ነው። ውድ ዕቃዎች ከርካሽ ሰው አይገኙም ማለት ነው። ምንድን ነው የሚባለው? ዝንብ ምንድነው? ዝንብ ቆሻሻ ላይ ነው የሚያርፈው ይባላል። እና መጥፎ ነገራቶች፣ መጥፎ ሰዎች የሚያርፉት መጥፎ ነገር ላይ ነው። እና በዋናነት የመጥፎ ሰዎች ባህሪ ከመጥፎ ሰዎች ነው የሚገኙ። ስለዚህ እነዛ መጥፎ ሰዎች ብዙ አትጠብቃቸው ማለት ነው። አንተ በራስህ ሂድ እንጂ ራስህን ጓዝህን በሙሉ ሰው ላይ ዝፍዝፍ አታርግ። በኋላ ማለቃቀስ ይመጣልና ብታለቃቀስ በኋላ እኔ የለሁበትም። ምክንያቱም እኔ ሁለተኛ ብዬ መልእክቷን ሰጥቻለሁ። እና ተመሳሳይ ኬዝ ያለባቸው ሰዎች ካለችን ቪዲዮ ደግሞ ሼር አድርግላቸው ማለት ነው። ማለቃቀስ በኋላ የሚያስፈልግ ነገር አይኖርም ማለት ነው። ምንድን ነው የሚባለው? አሁን ቀድሞ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ ይላሉ። ለሴቶች ነው ባይዘው እና ዋናው ነገር ለወንዶችም ይሆናል። ምናልባት ድስት ላይ ምናምን የሚሳተፉ ወንዶችም ሊኖሩ ስለሚችል እንኳ ቪዲዮ እየሰራሁ ነው፣ ድስት ላይ ያን ያህል እውቀቱ ላይኖረኝ ይችላል። በዋናነት ግን መጠንቀቅ መጀመሪያ ነው የሚሆነው ማለት ነው። ሶስተኛው ደግሞ ለየት ይላል። ሶስተኛው ምን ይላል መሰለህ? ሀዘንህን የምትፈልግ ከሆነ ያለፈ ህይወትህን ኑር። በቃ ማዘን፣ መጨነቅ፣ እንደዚህ በጣም ድብርት ውስጥ ከዛ ከድብርት ውስጥ መውጣት የማትፈልግ ከሆነ የቀድሞ ህይወትህን ኑረው ማለት ነው። አብዛኞቻችን የቀድሞ ኑሯችን ወይም ደግሞ ቀድሞ ላይ ያለው ያጣነው ነገር ሊኖር ይችላል፣ ፈልገን ያልተሳካልን ነገር ሊኖር ይችላል። እና በዋናነት ይሄ ምንድን ነው? ሀዘን የምትፈልግ ከሆነ የቀድሞ ለምሳሌ ሰው የምትወደው ሰው ሙቶብህ ከሆነ እሱን አስታውስ ዝም ብለህ ከዛ ያለ ሀዘን ብቻ ነው እንትን የሚልበት። ሌላም ደግሞ የከሰርከውም ኪሳራ ካለ ያንን ኪሳራ አስታውስ። ሀዘን ነው፣ ሌላ ምንም የምታጠርፈው ነገር የለም። እና ሀዘንን ከፈለግ ያለፈ ህይወትህ ውስጥ ፍላጎትህ ከሆነ ማለት ነው። ሌላ ደግሞ ሁለተኛው ደግሞ ጭንቀት ከሆነ የምትፈልገው ወደፊት ለሚመጣው ኑር ደግሞ መጨነቅ፣ ማሰብ እንደዚህ በቃ አለመረጋጋት እንዲሁ ጋጋታ ዝም ብሎ አንዳንድ ሰው በቃ ህይወቱ ራሱ ጋጋታ ነው። በቃ እንደዚህ ማለት ያ አይነት ላይፍ የምትፈልግ ከሆነ ስለ ወደፊቱ እሰብ ለምሳሌ ልበል፣ ስለ ወደፊቱ እየኖርክ ያለው እንዲሁ ቢያመኝ ይችላል እኮ ሊያመኝ ይችላል። ለምሳሌ የሆነ ህመም እንዳያመኝ በቃ እያንዳንዱ ነገር ነገራቶች ከመከሰታቸው በፊት ወይም ደግሞ መከሰቱ አለመከሰቱ ለማይታወቅ ነገር ሁሌ አስቦ በቃ በእንትን ምንድን ነው ራሱን ቢዚ በማድረግ በመጨናነቅ መኖር ከፈለግ ለወደፊት ላልመጣ ነገር ስለዛ ኑር።
እንግዲህ ይሄ ምርጫ የሚሆን አይመስለኝም። የመጀመሪያውም እንደዚሁ ምርጫ የሚሆን አይመስለኝም። ደስታና እርጋታን የምትፈልግ ከሆነ ደግሞ አሁንህን መኖር አለብህ ነው። ደስታና እርጋታህን የምትፈልግ ከሆነ አሁንህን አሁን ያለሁበትን ሁኔታ ካልኖርክ የወደፊቱ ምናልባት ላይመጣ ይችላል። ያለፈው ደግሞ አስከፍቷል፣ ሀዘን ነው። ስለዚህ ያንተ ምርጫ ምንድን ነው? አሁንህን መኖር ነው የሚገባህ ማለት ነው። አሁንህን መኖር ስንል እየሰራህ ካለ ያንን ስራ ለማሻሻል መጣር፣ የደረሰብህ ፈተና ካለ ያንን ፈተና ተቀበለ፣ ከዛ ፈተና የምትወጣበትን በዱዓ ወይም በዒባዳ መጠንከር፣ እነዚህ ነገራቶች አማራጮች ናቸው ማለት ነው። እነዚህን እንደምን ያዛቸው? እንደ መርህ ያዛቸው ማለት ነው። አራተኛው ደግሞ ስፔሻል ነው፣ ለየት የሚል ነው። እሱ ደግሞ ዱንያ ውስጥ ካለው ነገር የፈለግከውን ያዝ። ዱንያ ውስጥ ስንሰራ፣ ስንታገል፣ ስንሮጥ ምናምን አንዳንድ ነገራቶችን ልንይዝ እንችላለን። ነገር ግን ማወቅ ያለብህ ነገር ከዱንያ ስትወጣ ባዶ እጅህን መሆኑን ማወቅ መቻል አለብህ ነው። ይሄ ምን ያሳይሃል? ስመጣ ዱንያ ውስጥ የፈለገ ሰው ይሰበስባል፣ የተለያየ ቦታ ይሄዳል፣ እዛ ይሮጣል፣ ምን ይሮጣል። ነገር ግን የሞተ ጊዜ ግን ባዶ እጁ ነው የሚወጣው። ባዶ እጁን ነው በቃ ምንድነው፣ ባዶ እጁን ነው ከዱንያ የሚሰናበተው። ይህ ምን ትምህርት አለው መሰላችሁ? የትኛውም ነገር ብትለፋ ባዶ እጅህን ነው። ያ ማለት የምትሰራውም ነገር ወደ ሰደቃ ወደ ማውጣት፣ አንተን የሚያስደስቱ ነገራቶች፣ ደስታም ከሆነ ደስታህን ማካፈል፣ ሳትሞት ማለት ነው። ከሞትክ በኋላ ባዶ ነው የምትወጣው፣ ወይም በባዶ እጅህ ነው የምትወጣው ማለት ነው። ስለዚህ ገንዘብ ሊያዝ ደስታ ሊያዝ ፈታ ማለት ምናምኑ ምናምኑ የት ይሁን ማለት ነው። እዚሁ በህይወት እያለህ ተዝናና፣ በህይወት እያለህ ከቤተሰቦች ጋር ደስተኛ ህይወት ኖር፣ በህይወት እያለህ ለሚስቶች ወይም ሚስቶች ጋር ፈታ ያለና ደስተኛ የሆነ ላይፍ ኑር ማለት ነው። ከሞትክ በኋላ ግን ነቢያችን ሰለላሁ ዐለይሂ ወሰለም በሀዲሳቸው እናንተ ሰዎች ሆይ ያላችሁን ስጡ። አሁን ያለህ ገንዘብ ያንተ ነው። ያንተ የሚሆነው ግን መቼ ነው? የሰጠኸው ጊዜ ነው። ለሌላ ሰው ሰደቃ መልክ የሰጠኸው ጊዜ ነው። አለበለዚያ አንተው ጋር ከሆነ የሚሆነው ለወራሾችህን የሚሆነው ምን አይጠቅምም ማለት ነው። እገሌ ይሄን ገንዘብ ለገሌ፣ ይሄን ገንዘብ ለገሌ ማለት በኋላ አይጠቅምም። አሁን ያለኸውን ወይም ደግሞ አሁን ያለህን ነገር ወይ በመስጠት በማካፈል ያን ነገር መኖር መቻል አለብህ ነው። አለበለዚያ ሁሉን ነገር አቅፌ እኖራለሁ፣ ብቸኝነቱ ለአንተ የሚጠቅም ነገር አይኖርም። ስታካፍለው ስታጋራው ምን ይሆናል ማለት ነው? እንደውም እጥፍ እጥፍ እየሆነልህ ለአንተ ይሄዳል ማለት ነው። ስለዚህ ይሄ ምንድን ነው ነገር ዱንያ ላይ ስትወጣ ባዶ እጅህ እንደምትወጣ ማወቅህ ምን ይጠቅመሃል? መኖር ያለብኝ አሁን ነው። ሰው ማካፈለውም ታካፍላል፣ የተለያዩ ነገራቶች ኸይር ስራዎች ላይ ትሰማራለህ ማለት ነው። ይሄ ስንተኛው ነው? አራተኛው ነው። አምስተኛ ደግሞ በጣም ትንቀሳቀስና ነሻጣ ወይም ደግሞ ምንድነው አንተን ኢኒሼት የሚያደርገ ነው። ያንተ ጀልባ ካልመጣች እየዋኘህ ወደ እሷ እየሄድክ ጠብቃት ነው። ያ ማለት ያንተ ጀልባ ማለት ህይወት ሰፊ ነው፣ ባህር ነው ብላችሁ ሰቡት። ሰዎች ብዙ ሰዎች የራሳቸውን ፍላጎት ለማሳካት ወይም ደግሞ የራሳቸውን የሆነ ነገር እንዲኖራቸው ይፈልጋሉ እና ጥረት ያደርጋሉ። እዛ ጥረት ውስጥ ግን ያቺ የጥረታቸው ዋና ፍላጎታቸው በሚፈልጉት ታይም ላይ መጣ ይችላል። ስለዚህ ወደዛ ነገራቶች መሆን መቻል አለባቸው ማለት ነው። መሄድ መቻል አለባቸው። ለምሳሌ ከዚች ጋር ቪዲዮን ወደዚህ ላድርገውና ካሜራውን እዚህ ጋር የሆነ ውሃ እያያችሁ ነው። አልፋ ውሃ ይላል። ይህን አልፋ ውሃ እዚሁ ቁጭ ብዬ ምክንያቱም እዛ ሩቅ ነው፣ እኔ ደግሞ እዚህ ነው ያለሁት። ስለዚህ ይህን አልፋ ውሃን ለመጠጣት ምን ማድረግ አለብኝ? ወደ አልፋ ውሃው መሄድ መቻል አለብኝ። ይህን የማድረጉ ምንድን ነው? ችሎታው ደግሞ ተሰጥቶኛል። ስለዚህ የምትፈልገው ነገር ካለ ወደዛ ወደምትፈልገው ነገር አንተ የሄድክ ያን ነገር ጠብቀው ማለት ነው። የሆነ ታይም ላይ አት ታይም ቲ ላይ የአላህ ስብሐነ ወተዓላ ፍርድ እዛ ቦታ ላይ ሆንና ትገጣጠማለህ ማለት ነው። ስለዚህ የምትፈልገውን ነገር ወይም ደግሞ የምትፈልገውን ነገር ለማሳካት ቁጭ ብለህ ሳይሆን ወይም አንተ ያለህበት ቦታ ቁጭ ብለህ ሳይሆን ወደዛ ቦታ የሄድክ መሆን መቻል አለበት ማለት ነው። ይህ በሌላ አነጋገር እድሎችን መፍጠር መቻል አለበት። እድል መፍጠር ማለት ነው። የሆነ ነገር እንዲሳካልህ ለዛ ነገር እድሎችን መፍጠር፣ እድል መፍጠር፣ ቁጭ ብለህ አጠብቅ ያን ነገር ማለት ነው። ስለዚህ እድሎችን መፍጠር አላሁ ስብሐነሁ ወተዓላ በቁርአኑ ስለ መርየም ዓለይሃ ሰላም ሰላም በሷ ላይ ይሁንና ስለ መርየም ሲጠቅስ ማለት ነው ሚሕራቧ ውስጥ ሁና ነበር ከሰው ተለይታ። ነገር ግን ኩለማ ደኸለ ዓለይሃ ዘከርየ ልሚሕራበ ወጀደ ዒንደሃ ሪዝቃ
قال يا مريم أنى لك هذا قالت هو من عند الله إن الله يرزق من يشاء بغير حساب مريم عليه السلام محراب وسط عليها السلام محراب وسط تقمطا نبرنا زكريا نبينا عليه السلام كله ود محراب محراب معناته املكوا الله سبحانه وتعالى ببتهنيت بيجزوابت بتهنيا ممسجا بوتا معناته نو انغدي ممسجا بنيا مارنيا بتهان هنا راسهن بتهانا جيتا غا متكنانيبت معناتنا اذا بوتا وا زكريا بغبا قطر معناتنا يونه سيساين ياغنيال رزق ياغنيال ተምሩ ምኑ ምኑ ያገኛል ማርያም ሆይ ይሄ ነገር ከየት ነው ያመጣሽው ብሎ ይጠይቃታል قالت هو من عند الله كالله سبحانه وتعالى يمطانا تلوالك ان الله يرزق من يشاء بغير حساب بكنياتهم الله يا له حساب يفلقون سو يرزق علي ستار يفلقون سو سو الله سبحانه وتعالى هو اللي نغراتوچ لهنيا يزافوناچو سانلفام ازيو ميفلقون نغر ميفلقون نغر ريكويست لكي بالنا ود جيتاي ይሆነ ጥያቄ ልክ ሊመለስልኝ ይችላል ቻይ ነው በዚህ አንተራጠረው በኋላነት ግን ማርያም አለይሂ ሰላም ያንን አይነት ደረጃ ልታገኝቻለች በመንድነው ብለን ስናይ ሰበብ አድርሳለ ያ ምንድነው ቃኒት ነበር አላህ Subhanahu Wa Ta'ala ካነት ሚን አልቃኒቲን ኢላ አላህ Subhanahu Wa Ta'ala በጣም በጠንካራ ሆነታ እንደዚሁ ምንድነው በዘውታሪነትም አላህ Subhanahu Wa Ta'ala ስትገዛይ ነበረች እንስተ ነበረች ማርያምና አላህን በጣም ከማምለኳ ጥርት አርጋ ከማምለኳ አምልኮቷም ደግሞ እንዳየነው በሱረቱል ማርያም ሱራ ላይ ተጠቅሷል ምን አይነት ደረጃ እንዳላት ማርያም እናውቃለን ሰው በዛ ደረጃዋ አላህ Subhanahu Wa Ta'ala ያለ ሂሳብ ያንፈለገችውን ምግቦች ሲረዝቃት ነበር አዛ ቦታዋ ነው ሊመጣላት ይሄ ሌላ በሌላ አያ ነው ሌላም ጊዜ ደግሞ ኢሳ አለይሂ ሰላም ሊተወልድበት ጊዜ ተምርን ወሁዚ ኢለይኪ ቢጅዝዒ ነኽለቲ ብሎ አላህ Subhanahu Wa Ta'ala ይሄንን ተምር አጠገበሽ ያለውን ተምር ወዝወዝ አድርጊው ተምር ያረግፍልሻል ተምር እዛ ቦታ ላይ በረሃ ነው እዛ ተምር አይታሰብም ነበር ነገር ግን አላህ ያንን ተምር ሰጥቶ ራሱ ወዝወዝ አድርጊው እንዲረግፍ ማለት ነው ሰው ያ ወዝወዝ ማረጉ ምንድነው ሰበብ ይሆናል ሰው ወደዛ ነገር እንዲረግፍ የፈለከው ነገር ለማውረድ ወደዛ ወደ ፈለከው ነገር የመሄጃዎችን መንገድ ማመቻቸትና ድሎችን መፍጠር መቻል አለበት ማለት ነው እነዚህ አምስት ነገራቶች ለአንጠቃላይ ምን ይፈልጋሉ ማለት ነው አጠቃላይ ይሆነው ላይ የሆነን ቼንጅ ለማድረግ ወይም ደግሞ ለውጥ ለማድረግ በጣም አሪፍ ይሆኑ መመሪያዎች ብታረጋቸው ተጠቀማለህ ማለት ነው አምስት ላይ ነው ያለሁት ስድስት ላይ 7 8 9 ሚል ድርዘዎችም አሉ እነዛን በቀጣይ ቪዲዮ መጣክስላችሁ ይሆናል ለዚህኛው ቪዲዮ አዲስ ከሆናችሁ እንደዚሁም ጠቃሚ ነገር ሆኖ ካያችሁት ሼር አድርጉ ሰብስክራይብ ማድረጉ ቻናሉ ሌሎችም እንደዚሁ አዳዲስ ትምህርቶች እንዲደርሳችሁ እንደዚሁም የዚህን ቀጣይ ምን ማድረግ እንዳለብን ለማወቅ ኔክስት ቪዲዮ እንዲደርሳችሁ የኖቲፊኬሽን ምልክቷን የሚደውል ምልክቷንም ይጫኑላለሁ ሰላም ቆዩልኝ ሰላም ሰንብቱልኝ